ቻናል ተከታዮች እና ቤተሰቦቼ ዛሬ የማሳያችሁ የሞንታርቦ ፓወር ሰፕላይ የጂፓስ ፓወር ሰፕላይ ገሎ ትራንስፈርመር ነበሩ የድሮዎቹ የሚጠቀሙት ሁሉ ሞዴሎቹ። አሁን ደግሞ ያው ቦርድ ፓወር ሰፕላይ ተደርጎላቸዋል። እሱ አብዛኛውን ጊዜ ይቃጠላሉ። ሲቃጠሉ ደግሞ አይሲዎቻቸውን አናገኝም። አይሲዎቻቸውን እዚህም ይመስላሉ። ፓወር አይሲያቸው ይህንን አይሲ በንሲ ተከተል ፓወር ስዊች ዩኒቨርሳል ነው። ፓወር ሰፕላይ ነው። አሪፍ ነች እቺ። ለማንኛውም ፓወር ሰፕላይ ይሆናል። ለቲቪ፣ ለፍላት ቲቪዎች፣ የሞንታርቦ ፓወር ሰፕላዮች ለማንኛውም ለገባ ነው። መቀነስም መጨመርም ይችላል። እቺ ፖዚቲቭን ለምታዩት የትራንስፎርመሩ 1/2/3 ላይ ወይንም አይሲውን የነቀልንበት ግራውንድ ላይ እንበይዳታለን። በጣም ቀላል ነው። ኔጌቲቭን ደግሞ የካፓሲተሩ እግር ላይ ጥቁሩ ነው። ኔጌቲቭ ላይ የካፓሲተሩ እግር ኔጌቲቭ ላይ እንበይዳለን። የአረንጓዴ ገመድ እንደምታዩት ስዊቿ ላይ እንበይዳለን። ቀላል አድርጌ ለማሳየት እየሞከርኩ ነው። እናንተ በሚገባው መልኩ ሾርት የለም። ሳስተን ነው ጨርሻለሁ። ሳስተን እናያለን። ዲሲ ላይ እናደርገዋለን። ማልቲሜትራችን ነው። የሚገባ ሰጥቷል። አሁን 18 እያለ ነው። እንቀንሰዋለን። የሚገርማችሁ እቺ ፓወር ስዊች በጣም አሪፍ ስዊች ነች። ለማንኛውም ፓወር ሰፕላዮች አታች ለማድረግ በጣም ቀለል ይላሉ። ለሞንታርቦ፣ ለጂፓስ፣ ለፍላት ቲቪዎች ቀንሻታለሁ። 18 አሁን ትንሽ እንቀንሳለን።
ይህን ሲል ተክቶ የሚሰራ ሞጁል ላይ የምታምኩት ጂፓስ ነው። በቀላሉ በጥሞና አስተካክለነዋል። በቀጣይ መስራቱ አብረን እናያለን። ላይክ እና ሰብስክራይብ አድርጋችሁ እንድታበረታቱኝ ስራዎችን ሼር